ማዕከላዊ ተዘግቷ እንላለን። አሁን የተሰራውን የአዲስ አበባ ፖሊስ ኮሚሽን ሶስተኛ የሚባሉ ሄዳቸው ብታዩት መሬት ላይ 18 ክፍሎች አሉት። ግራውንድ ላይ 18 ክፍሎች ሶሊታሪ ኮንፋይንመንት ናቸው። ሶሊታሪ ኮንፋይንመንት ማለት ያው ሰው ተነጥሎ የሚታሰርባቸው ለብቻ የሚታሰሩባቸው በጣም ቀዝቀዛ ናቸው። እኔ ባይኔ አይቻለሁ። እዛ ክፍል ውስጥ ታስሮ እዛ የመጨረሻዎቹን 10 ቀን እዛ ነው ነበር የታሰርኩት። ሁለተኛው ሴት ኦፍ ኢመርጀንሲ ጊዜ እና ኩመራ ዳፋ የሚባል ሰው የወሎ የማን ነው የአምቦ ሰው እዛ ውስጥ አስገብተው 6 ቀን ብቻ አሰሩት። ምንም ነገር ሳያነጥፉለት፣ ምንም የሚለብሰው ሳይሰጡት፣ ምንም ቶርቸር አደረጉት። እዛ ውስጥ ብቻ ዘግተው ተዉት። በቃ ምግብ ይገባለታል፣ ግን የሚተኛው ሲሚንቶ ለ ቅዝቃዜው ፓራላይዝ አድርጎት የሽንቱን መቆጣጠር አይችልም። በፕላስቲክ ሰንት ነው የሚሰራው። እኔ አይ ሰው ዛት ያን በአይኔ አይቻለሁ። አሁን 18 ክፍሎች አሉ። ስለዚህ ምንድን ነው ዲዛይናችን ውስጥ ገብቷል ነው የህንፃ አርኪቴክቸር ቶርቸር የህንፃ አርኪቴክቸራችን ውስጥ ገብቷል። የህንፃ ዲዛይናችን ውስጥ ገብቷል። በሽብር የተከሰሱ ግለሰቦች ላይ ድሮ ማዕከላዊ የተለያየ ስያሜ የምንሰጣቸው የመብት ጥሰት የሚደረግባቸው ቦታዎቹ ቢቀየሩም ድርጊቱ ተግባሩ እንዳለ ነው። ጋዜጠኞች አሁንም እስራት ላይ አሉ። ባለፈው አመት በዚህ አሁን እየጨረስ ነው ባለነው አመት ኢትዮጵያ ምንም ጋዜጠኛ የሌለባት ሀገር ተብላ በዓለም አቀፍ ደረጃ ሽልማት መንግስት የተሰጠበት በተለይም አዲስ አበባ ላይ የዓለም ሀሳብን በነጻነት የመግለጽ ቀን ተከብሮ ትልቅ ስራ የተሰራበት ነው። ግን ይሄ ነገር እየቀጠለ አይደለም። ብዙ የመብት ተሟጋቾች በመዋከብ ላይ ናቸው ያሉት። ጠበቆች እንኳ ህገ መንግስት ላይ የተቀመጠውን የሰብአዊ መብት ስታንዳርዱን ባከበረ ሁኔታ ከደንበኞቻቸው ጋር መገናኘት እየቻሉ አይደለም። ስለዚህ ምንድን ነው የሰብአዊ መብት አያያዙ እየጠበበ በመጣ ቁጥር የሰብአዊ መብት ተሟጋቾች ለእንደዚህ አይነት ወከባ፣ እንግልት፣ እስራት እና የመሳሰሉት ነገሮች እየተጋለጡ ይመጣሉ። ስለዚህ እንደዚህ አይነት ችግሮች በሚያጋጥሙበት ጊዜ ደግሞ በጋራ ሆኖ እንደ ሰብአዊ መብት ተሟጋች ድርጅት፣ እንደ ሰብአዊ መብት ተሟጋች ግለሰብ በጋራ መስራት፣ አቅማቸውን ማጎልበት፣ ተደራጅቶ መንግስትን ሁኔታዎችን የሚያሻሽልበትን እድል እንዲፈጥር መስራት ያስፈልጋል። ባለፈው አንድ አመት የሰብአዊ መብት ጥሰቶች አልተካሄዱ ማለት አይቻልም። ኢሰመጉን በተለያዩ መግለጫዎቹ እና ጋዜጣዊ መግለጫዎቹ እና በሪፖርቶቹ ሲገልጽ እንደቆየው አሁንም የሰብአዊ መብት ጥሰቶች በተለያዩ አካባቢዎች እና በተለያየ መልክ እየተከሰቱ ነው፣ እንደቀጠሉ ናቸው። ይህንን መሰረት በማድረግ ከሁለት ሳምንት በፊትም ኢሰመጉ ተመሳሳይ መግለጫ ባለው የሰብአዊ መብት አያያዝ ሁኔታ ላይ ያተኮረ እጅግ አሳሳቢ መሆኑና ምናልባትም ወደ ቀደመው ጥለነው ወደ መጣ ነው ሁሉ ሁኔታዎች የመመለስ አዝማሚያዎች እየታዩ በመሆናቸው በዚህ ላይ ኢሰመጉ በምርመራ የደረሰበትን እና በግንዛ በተለያዩ መንገዶች ያጣራውን አካቶ ጋዜጣዊ መግለጫ ሰጥቷል። ከዚህም ከጋዜጣዊ መግለጫውን በተጨማሪ ግን በተለያዩ መንገዶች መንግስት ጋር በምንደርስባቸው መንገዶች ሁሉ ያለው የሰብአዊ መብት ሁኔታ እንዲሻሻል አሁንም ጥረት በማድረግ ላይ እንገኛለን። ይሄ የጸረ ሽብር አዋጅ መንግስት ራሱ የዜጎችን መብት ለመጣስ ሲጠቀምበት እንደነበረ አምኖ መሻሻል እንዳለበትም አቅጣጫ ተሰጥቶ ምናልባትም ከሪፎርሙ በኋላ የሲቪል ማህበረሰብ ድርጅቶች አዋጅን ቀጥሎ በዋናነት ትኩረት የተሰጠው ይሄ ህግ ነው፣ ከምርጫ ህጉም በተጨማሪ እንደማለት ነው። ያም ሆኖ ግን ድራፍቱ አልቆ ፓርላማ ተልኮ ፓርላማ ላይ አንዳንድ ማሻሻያዎች ይደረጉበት ተብሎ ባለበት ሁኔታ አሁንም የጸረ ሽብር አዋጁን በመጥቀስ በተለያየ ሁኔታ መደበኛ ስራቸውን ሲሰሩ የነበሩ ጋዜጠኞች፣ የተለያዩ ማህበራዊ ኑሯቸውን ሲኖሩ የነበሩ ዜጎች እና ግለሰቦች ታርጌት ተደርገዋል።